እኔ ስሜ ባህሩ ይባላለሁ ከአለም ጤና ከተማ ነው የመጣሁት የሆነልን ብዙ ነገር ነው ከእሱ መሀል ትንሽ ትንሽ እናበራለን። እግዚአብሔር አምና ህዳር አካባቢ ይመስለኛል የእግዚአብሔር ሰው ስለ አራመቱ ቁጥር ሲያስተምሩ ነበር እንዳየሁት በልቤ ያስኩና አጋጣሚ ነጋዴ ነኝ ወደ ባንክ ሲሄድ ትዛለኝ እግዚአብሔር አሳሰበኝ አዛ ያ አራመቱ ብር ዘራው በማግስቱ ደሞ የሆነ ጎደኛ የነበረ ሌላ ከተማ ነው የሚኖረው ዋጋ ሲንዴዋጋ ነው ምናምን ብሎ ጠየቀኝ አይጣፋ ማየር አለ ምን አመናልኩት እሺ ተባቃ ምን አለኝና ቁልፍ የማጋዘን ቁልፍ ሰጥተው ሌላ ጋር ሄደ ከተማውን ገባ ማለት ነው። እኔ ደግሞ ሌላ ደንበኛ ነበረኝ ደወልኩለት መጥቶ ሲንዴና አያ ይሆን አላለኝ ጋዛኝ ወደው 540 ሺ የሚሆን ብር ባኔ አካውንት አስገባ ሲንዴ ውስጥ 15000 ብር አተረፍ አኔ ራስ ይቻለው ይሄንን 400 ቁጥር ብር እንደዘራው ከዛ እንደገና ሌላ ሀገራችን ሀብታም አሁንም ነበረ መቶ ሰማኒያ አምስት ኩንታል አለኝ ግዛኝ አለኝ ደውሎልኝ ማለት ነው ከዛ እሱንም ገዛው በዚህ ብር ማለት ነው እዛ ቆያለው ስላለኝ ጎደኛ ማለት ነው ገዛው ይህን ጤፍ ገዛውና በማግስቱ ሀያ ብር ከሀምሳ ሳንቲፍ የገዛው ጤፍ ወደ ሰላሳ አራት ብር ገባ በሳምንት ውስጥ ማለት ነው ጤፉን ከሰውየው መጋዘን ሳልጭን ይህን አልጨመረ ወደ ዘጠና ምናምን ሽብር ብር በአንድ ያጠረፍኩበት ዘሩን ከዘራ በኋላ የሚገርም እግዚአብሔር ይባረክ ዘር ከዘራ በኋላ አስር ጥፍ 50 ጥፍ አተረፍኩ ነው እግዚአብሔር አምላክ ስሙ ይባረክ ድንቅ ምስክርነት ነው ወንድሜ ጌታ ኢየሱስ ዘመንን ይባርክ ጆቻችን አንሱ አሁንም በሉት ዘር መዝራትህን ቀጥል በሉት ለዘሪ ዘር ተሰጥቷል በሉት በብዙ እጥፍ ታጭዳለ አሜን በኢየሱስ ስም አሜን ይባረክ ለጌታ ከፍ ያለ ልልታ ጭብጨባ እየሰጣችሁ እና ዘንድሮን ደግሞ ወደ ጥቅም ሰባት ወደዚህ መጥቼ ነበረ። በመጀመሪያ ጊዜ ነጋዴ ከ2007 ጀምሮ እኔ በመቶ 180 ሺህ ብር ምናምን ከሳቀስ ነበረ አዛ በላይ ብር አልነበረኝም እሰራለሁ ግን እዛው ነው እሰራለሁ እዛው ነው እሰራለሁ እዛው ነው አሰራትም በሚገባ ነው የሚከፍለው ግን ከዛ የተነሳ ዘንድሮ ደግሞ በጥቅምት ውስጥ አስራ ሰባት ወደዚህ መጣው እዚህ ጥዋት ነው ስቲከር አለ ምናምን ብሎ ሲነገር ና ደስ ብሎኝ እሱን ይዤ ገባው ዘይትም ተሰጠኝ ያንን ስቲከር ሚዘኔ ላይ ለጠፍኩት ከሶስት ቀን በኋላ በሚገርም ገበሬ በሰልፍ ኮምፓይነር ወደ ማሳ ገብቷልና የሚያሳጫጫ ብር አዘጋጅ ተባልኩ መኪና አልነበረኝም መኪና የለኝም ከዛ በሚገርም ሁኔታ ገበሬ ጎርፎ ወደ እኔ መጣ የሚያረገው ናጣውት ብር ያለኝም በቃ ማሳጨጃ ምናምን ሰጠው ስንዴ በሳምንት ውስጥ ወደ አንድ ሺህ ኩንታል ገዘም በሳምንት ውስጥ ማለት ነው ከዛ ሌሎች የሀገራችን ባለ ሀብቶች አሉ ብዙ ትልልቅ ሀብታሞች አሉ እነሱ ሳይጭኑ እኔ ሁለት ተሳቢ ጫንኩት ለፋብሪካ ማለት ነው በሱ ወደ ሁለት መቶ ሺህ በአንዴ ያተረፍኩት እያለ ቀጠልኩ በቃ ዘሬንም በየወሩ እየዘራው ነው እዚም መጥቼ ይዘራለሁ እየባሴ በቃ እየጨመረ መጣ መጀመሪያ ስራ ሲሰራ መጋዘን አልነበረኝም አሁን ሁለት መጋዘን አለኝ ወጋዛን ውስጥ ወደ 600 ኩንታል አለኝ አሁን ምንም መጀመሪያ ምንም ያልነበረው ሰው ዘር ከዘራ በኋላ እግዚአብሔር አምላክ ይሄንን ሁሉ በረከት አረጋ የሚገርም ነው እስቲ ለእግዚአብሔር ክብር አጨብጭቡ ለአማኝ ሁሉም ነገር ይሰራል። ክብር ለጌታ ስጡ ከዚህ በላይ ከዚህ በላይ ለጌታ አጨብጭቡ ማይ እንደገና ደግሞ ቃቁሜ ውስጥ እሷ ለሁለት አመት ደም ይፈሳት ነበረ ባለቤቴ ነች ቃቁሜ ውስጥ ወደዚህ ወደ ገስታ ውስጥ እንድትገባ ላኩት እኔ ልመጣው መጣጭ ገዝታ ውስጥ ገብታ ስትመጣ በጣም ታማ ነበረ ሁለት አመት ሙሉ ሆስፒታል ያለርኩት የለም ሲያሳከም ነው የቆየሁት ቢያንስ ወደ ሀያሺ ገደማ ወጪያው ትቻበታለሁ ከዛ በኋላ እዚህ ገጽጣ ውስጥ ገብታ ተጸለየላት በሰላም መጣች እስከዛሬ ምንም የለባትም ለሁለት አመት ነው አዎ ለሁለት አመት ደም ነበር ለሁለት አመት ደም ይፈሳት ነበር አገልግሎት ከመጣች በኋላ ይኸው እስካሁን ድረስ ያ የደም መፍሰስ መም ቆመ ኢየሱስ ክርስቶስ ይባረክ የሚገርም ነው ይሄ ሁሉ ምስክርነት የእግዚአብሔር ልጅ ኢየሱስ ክርስቶስ ህያው እንደሆነ አዳኝ እንደሆነ ዛሬም ተአምራት የሚያደርግ እንደሆነ እንድታውቁ ነው ስለዚህ ያደረገው እሱ ነው አጨብጭቡ ለጌታ አበል ኢየሱስ ባረ ሁለተኛው ደግሞ ክርምት ውስጥ አካባቢ እዚህ መጣ ከተመለሰች በኋላ ይህ ልጅ ደግሞ ታመመብን አፍንጫው በጣም ይበላል እንዲ ጣቱን እየከተተ ምናምን ያክከዋል አክም ቤት ወሰድን አክም ቤት ወሰድን ሰባት መርፌ አምስት መርፌ ሾሮብ ቤት ሞላ ሲያቅትን ምንድ ነው ብዬ ጠይቀው አስምኖ ተባለ ከዛ በቃ አሁን ያው እንግዲህ እጅ ስለሚያቅ እዜ ሽእጂ ያል ኳት እዚህ ገባች ንፍጥ በጣም ይወርድ ነበራ እዚህ መቶ ጸልውለት እግዚአብሔር ሰው ላክልን በሰላም እስከ ዛሬ ነበት እግዚአብሔር አምላክ የተባረከ የተባረከውን በብዙ ተአምራት የተባረከ ቤተሰብ ነው ጆቻችሁን አንሱና ፈውሳችሁ ለዘላለም ጸንቷል ብሎ እግዚአብሔር ተአምራት አርጎላችኋልና በሉ በኢየሱስ ስም በሉ ለዘላለም ተአምራቱ ይቀጥላል የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩትዩብ ቻናላችንን አንቲንግ ቲቪ ቻናል የሚለውን ሰብስክራብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሶ የደውል ምልክቷን ይጫኑ